ከበናቸዋል እነ ደጽ እጅ ካልሰጡ ይገደላሉ ጀነራሉ አመረሩ የህዋት ግባተ መሬት የቀረበ ይመስላል ጀነራሉ አመረራዋል እነ ደብረጽዮን ቀድመው እጅ ከሰጡ ምንም አይነት ችግር አይገጥማቸውም ነገር ግን ለማምለጥ ሙከራ ካደረጉ ወይም ጦርነት ከከፈቱ ይደመሰሳሉ ብለዋል ጀነራል ተስፋዬ አያሌው ሀገረ ሰላም በመከላከያ ተይዟል የህወሓት አመራር ያፈገፈገበት የሀገረ ሰላም ከተማ ማምሻውን በሀገር መከላከያ ሰራዊት ቁጥጥር ስር መውደቁን አመራሮቹ የተሸሸጉበት ዋሻ መከበቡን ጀነራል ተስፋዬ አያሌው ለኢሳት ተናግረዋል ጁንታው ቡድን ቶሎ ብለው እጅ ካልሰጡ እንደሚደመሰሱም ተናግረዋል በሌላ በኩል ደግሞ ጁንታ ተስፋዬ ቆርጥምና ወደ ሱዳን ለማምለጥ ያልሞት ባይ ተጋዳይ ፍልሚያ እያደረጉ እንደሆነ ከውስጥ አዋቂ ያገኘነው መረጃ ያመለክታል ከውስጥ አዋቂ ያገኘነውን መረጃ በቅድሚያ ከማየታችን በፊት ተወዳጁና ኢትዮጵያዊነትን በማቀንቀን የሚታወቁት ካሳዬ ጨመዳ ስለ ጁንታው ምን እንዳሉ እንንገራችሁ በማስከተል ደግሞ ጁንታው በቡድን ሆነው እንዴት ለማምለጥ እንዳሰቡ የምናቀርብላችሁ ይሆናል በመጨረሻም ፈንቅል ለመንግስት ጥብቅ ማሳሰቢያ ለአዲስ ዘመን ጋዜጣ መላኩን የምንነግራችሁ ይሆናል አብራችሁን ቆዩ አንደኛ የሀገር ዋርካ የሆኑት ተወዳጁ ብርጋዴር ጀነራል ካሳዬ ጨመዳ ምን አሉ በትምክህት የደነደነ ልብ ሳይሆን በስልጣና የፈረጠመ ጡንቻ ሁሌም ያሸንፋል ብርጋዴር ጀነራል ካሳዬ ጨመዳ በትምክህት የደነደነ ልብ ሳይሆን በጦርነት ዕውቀትና በስልጣና የፈረጠመ ጡንቻ ያለው ኢትዮጵያዊነት የገባው ወታደር ሁልጊዜም የድል ባለቤት መሆኑን ብርጋዴር ጀነራል ካሳዬ ጨመዳ አስታወቁ ብርጋዴር ጀነራሉ በተለይ ከአዲስ ዘመን ጋር ባደረጉት ቃለ ምልልስ እንደተናገሩት የህወሓት ጁንታ ቀደም ሲል ከ15 ዓመታት በላይ ሲዋጉ ጠንካራ የሚገዳደራቸው ወታደር ነበር አሁንም ለሀገሩ የሚዋጋ ጠንካራ አቅም ያለው የመከላከያ ሰራዊታችን የቀደመ ታሪካቸውን እንዲያስታውሱ አድርጓቸዋል ድሮም ምንም አቅም ምንም እውቀት ኖሯቸው አያውቅም ነበር ያሉት ብርጋዴር ጀነራል ካሳይ ባዶ ውሸትና ትምክህት ብቻ በሞላው ልባቸው ወደ ጦርነት በመግባታቸው የሽንፈትን ጽዋ ለመጨለጥ ተገደዋል ብለዋል ድሮም ወደ ስልጣን መምጣት የቻሉት የተዋጊነት አቅም ኖሯቸው ሳይሆን በደርግ መንግስት ስህተትና ድክመት ህዝቡ መሰላቸትና የሃያላን ሀገር ጣልቃ ገብነት በመጨመሩ እንደነበር ጠቁመዋል በህወሓት ጁንታ አሁን በጠላትነት የተፈረጀው የኢትዮጵያ ህዝብ እያበላ እያጠጣ መንገድ እየመራ ደጀን መሆን ደግፎ ወደ ስልጣን አመጣው እንጂ በፊትም ወታደራዊ ብቃት እንዳልነበራቸው አስታውቋል ለዚህ ውለታው ህዝቡን በዘር በመከፋፈል ከማጫረስ በስተቀር ምንም ሳይጠቅሙት መኖራቸውን ገልጸዋል የህዝብን ባይ መከላከያ ሰራዊቱ ጥንካሬ ከዚህ ቡድን ነጻ ስላወጣን ምስጋና ሊቸረው ይገባል ብለዋል በባዶ ጉራ ሙሉ የመከላከያ ሰራዊቱን በቁጥጥር ስር አውለው በጦር መሳሪያና በሹመት ብዛት የሚያሸንፉ መስሏቸው ሲፎክሩ ቆዩ እንጂ ወታደራዊ ብቃት ያልነበራቸው ቡድኖች መሆናቸውን መከላከያ ሰራዊታችን በግልጽ አሳይቷል ያሉት ብርጋዴር ጀነራል ካሳይ ለሁሉም ደባና ተንኮል የሚያስከፍለውን ዋጋ በአግባቡ ለመመልከት እንደቻሉ ጠቁመዋል የተዋጊያቸውን አቅም ያላገናዘቡት እነዚህ ተንኳሽ ቡድኖች ዘመኑ የቴክኖሎጂ መሆኑን ሳያስተውሉ በቴክኖሎጂ የተደገፈው ጦር ሰራዊታችን ባሳየው የኃይልና የእውቀት ብልጫ ትምክህተኛውን ለማሸነፍ መቻሉ የሚያኮራ ይበል የሚባል ተግባር መሆኑን አመልክተዋል የትግራይ ህዝብ ኢትዮጵያዊነቱን የሚያከብር ህዝብ መሆኑን እዚህ በተገኘሁበት ወቅት ተመልክቻሉ የሚሉት ብርጋዴር ጀነራል ካሳይ እንግዳ የሚቀበል ሰው አክባሪ የሆነ ጠንካራ ህዝብ መሆኑን ገልጸዋል ሀገርን እኛ ካላስተዳደርን ይፍረስ ብሎ መዝለል ተገቢ እንዳልሆነም ጠቁመዋል ከ100 ሚሊዮን ህዝብ በላይ ያለባት ሀገር ሁሉም ህዝብ ወንበር መያዝ ቢፈልግ የማይችል መሆኑን አስረድቶ ሁሉም በያለበት ሀገርን የማሳደግ ኃላፊነትን ከመወጣት ባለፈ የግድ ልምራ ማለት ፍትሃዊ ያልሆነ ጥያቄ እንደሆነ ገልጸዋል የትግራይ ህዝብ ከዚህ በፊትም ታፍኖ የኖረ አሁንም ታፍኖ ነው ያለው ህዝቡ በስሙ ተነገደበት እንጂ ምንም ያልተሰራለት ዛሬም ይህ ህዝብ የተራበ የተጠማ እንደሆነ አመልክተዋል ልጆቹ ድንጋይ ላይ ተቀምጦ የሚማሩ ናቸው የህወሓት ጁንታ ለፕሮፓጋንዳ የሚያሳዩትን ያህል ሳይሆን በጥልቀት ሲታይ በችግር እንዲኖር ያደረጉት ይህን የተጎዳ ህዝብ በመካስ ይህን ጨዋ ህዝብ ወደ እውነተኛ ማንነቱ መመለስ ከሁሉም ኢትዮጵያዊ ይጠበቃል ብለዋል ሁለተኛ ጁንታው ለመፈርጠጥ ያሰበው እብደታዊ ሐሳብ ምን ይመስላል
የህወሓት ጁንታ ከመቀሌ ለመሸሽ የተስማማው በአምስት ቡድኖች በመከፋፈል ነው። ቡድን 1 ጌታቸው አሰፋ፣ ስብሃት ነጋና አባይ ጸሐይ ያሉበት፣ ቡድን 2 ጌታቸው ረዳና ስዩም መስፍን የሚመሩት፣ ቡድን 3 በዶክተር ደብረጽዮን የሚመራ፣ ቡድን 4 እና 5 ደግሞ በዋና ዋና የህወሓት ጀነራሎች የሚመራ ነው። በእርግጥ እስከ ትናንት ማታ ድረስ በቁጥጥር ስር የዋሉት የጁንታው አመራሮች ጠቅላላ ብዛት 43 የደረሰ ሲሆን ከነዚህ ውስጥ ሞንጀሪኖ አንዷ መሆኗን ለማወቅ ተችሏል። ነገር ግን አንድ የጁንታው አመራር ሲያዝ ጉዳዩ በመደበኛውና ማህበራዊ ሚዲያዎች ላይ በሰበር ዜና በፍጥነት ይሰራጫል። በመሆኑም ቀድሞውኑ የሳተላይት ኢንተርኔትና ስልክ የሚጠቀሙት የጁንታው አመራሮች የትኛው ቡድን እንደተያዘ ያውቃሉ። ወዲያውኑ በአፋጣኝ መረጃዎችን ማጠፋፋትና ያሉበትን ቦታ ይቀይራሉ። በመሆኑም ብዛት ያላቸው የጁንታው አመራሮች በቁጥጥር ስር ቢውሉም መረጃው በሚስጥር እንዲያዝ የፌዴራሉ መንግስት ወስኗል። ይሁን እንጂ ከአምስቱ ቡድኖች ውስጥ ቢያንስ አንዱ ወደ ሱዳን ማምለጡን የተለያዩ ሚዲያዎች ዘግበዋል። የጁንታው አመራሮች በቡድን ተከፋፍለው ለመሸሽ የመረጡበት መሰረታዊ ምክንያት ይኸው ነው። አንደኛው ቡድን ቢያዝ እንኳን ሌላኛው እንዲያመልጥ ታስቦ ነው። ከነዚህ ውስጥ አንዱ ቡድን አምልጦ ወደ ደቡብ ሱዳን ወይም ግብጽ መግባት ከቻለ የሚመራው ጦር ቢኖረውም ባይኖረውም፣ እንደ ልቡ የሚያንቀሳቅሰው ገንዘብ ቢኖረውም ባይኖረውም በኢትዮጵያ ላይ የጸጥታ ስጋት መደቀኑ አይቀርም። ምክንያቱም ህወሓትን ማጣት እንደ ግብጽ ላሉ የኢትዮጵያ ጠላቶች ከፍተኛ ኪሳራ ነው። በመሆኑም ህወሓትን ከሞት ለመታደግ ከፍተኛ ርብርብ እያደረጉ ነው። ስለዚህ ህወሓትን ጨርሶ ለማጥፋት የኢትዮጵያ መንግስት አንደኛ ቀጣይ የስጋት ቀጠናዎችን መለየት አለበት፣ ሁለተኛ ህወሓትን በሽብርተኝነትና የዘር ማጥፋት ወንጀል የተሰማራ ልክ እንደ ጀርመኑ ናዚ ህገ ወጥ ብሎ መፈረጅ አለበት። ይህን ለማድረግ ደግሞ ህወሓትን ያበቀለውን አክራሪ ብሔርተኝነትን በህገ ወጥነት መፈረጅ የግድና አስፈላጊ ነው። በመጨረሻም የፈንቅል መሪ ሚኪ ተስፋዬ ለመንግስት የሰጠውን ጥብቅ ማሳሰቢያ እንመልከትና ዝግጅታችንን እንቋጫለን። የፈንቅል አባላት ስለ ጁንታው ያወጡት አስደናቂ መረጃ ምን ይላል? ጁንታው በቁጥጥር ስር ካልዋለ ለትግራይ ክልልም ሆነ ለአገሪቱ ሰላም ስጋት መሆኑ አይቀርም። አቶ ሚኪ ተስፋዬ የፈንቅል አስተባባሪ፣ መንግስት በትግራይ ክልል ህግን ለማስከበር እየወሰደ ያለውን እርምጃ አጠናክሮ በመቀጠል የጁንታውን አባላት ሙሉ ለሙሉ በቁጥጥር ስር አውሎ ለህግ ማቅረብ እንደሚኖርበት የፈንቅል አስተባባሪ አመለከቱ። ይህን ማድረግ ካልተቻለ ቡድኑ ለትግራይ ክልልም ሆነ ለአገሪቱ ሰላም ስጋት መሆኑ እንደማይቀር አሳሰበ። የፈንቅል አስተባባሪ አቶ ሚኪ ተስፋዬ በተለይ ለአዲስ ዘመን ጋዜጣ እንዳስታወቁት መንግስት በሆደ ሰፊነት በተደጋጋሚ ያቀረበውን የሰላም ጥሪ ወደ ጎን በማለት በተለያየ መንገድ ሀገሪቱን ለማፍረስ ሲሰራ የቆየው ጁንታው በተለይ ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ በፈጸመው አረመኔያዊ ተግባር የፌዴራል መንግስት ተገዶ ህግ ወደ ማስከበር ገብቷል። የህወሓት ጁንታው አገሪቱን እኔ ካልመራኋት አፈርሳታለሁ የሚል ዓላማ አንግቦ አገር የማተራመስ ስራ ሲሰራ መንግስት ሆደ ሰፊነቱን በልኩ አድርጎ እርምጃ ሊወስድ ይገባል በሚል ግፊት ሲያደርጉ እንደነበር አቶ ሚኪ ጠቁመው፣ ጁንታው የመንግስትን ሆደ ሰፊነት እንደ ተሸናፊነት በመቁጠር ከ20 ዓመት በላይ ክልሉን ከጠላት ሲጠብቅ በነበረው በሰሜን እዝ ላይ የፈጸመው አረመኔያዊ ተግባር አሳፋሪ መሆኑን ገልጸዋል። መንግስት ተገዶ በገባበት ህግን የማስከበር ዘመቻ የመከላከያ ሰራዊቱ የክልሉን ዋና ከተማ መቀለን ጨምሮ አብዛኛውን የክልሉን አካባቢዎች መቆጣጠሩን አመልክተው፣ ይሁን እንጂ የቡድኑ አባላት በቁጥጥር ስር ውለው ለህግ እስካልቀረቡ ድረስ የሰላም ስጋት ሆኖ መቀጠሉ አይቀርም ብለዋል። የጁንታው አባላት እጃቸውን እስካልሰጡ ወይም እስካልተወገዱ ድረስ በትግራይ ክልል ብሎም በሀገሪቱ ሰላም ይመጣል ብሎ መጠበቅ ሞኝነት ነው ያሉት አስተባባሪው፣ በትግራይ ክልል የተቋቋመው ጊዜያዊ አስተዳደር ወደ ስራ ገብቶ የህብረተሰቡን የልማትና የዴሞክራሲ ጥያቄ ሊመልስ የሚችለው እንዲሁም በክልሉ ብሎም በሀገሪቱ ሰላም የሚሰፍነው መንግስት በትግራይ ክልል ህግን ለማስከበር እየወሰደ ያለውን እርምጃ አጠናክሮ በማስቀጠል ጁንታውን ሙሉ ለሙሉ በቁጥጥር ስር አውሎ ለህግ ሲያቀርብ ብቻ መሆኑን ተናግረዋል። የማፊያው ቡድን በቁጥጥር ስር ውሎ በህግ ፊት እስኪቀርቡ ድረስ የኢትዮጵያ ህዝብ አንድነቱን ጠብቆ ለሀገር መከላከያ ሰራዊት እያደረገ ያለውን ድጋፍ አጠናክሮ መቀጠል እንዳለበት ገልጸው፣ ጁንታው ሙሉ ለሙሉ በቁጥጥር ስር ባለመዋሉ በአንዳንድ አካባቢዎች ሰርጎ ገቦችን በማሰማራት ግጭት እየፈጠረ ይገኛል ብለዋል። በትግራይ ክልል የተለያዩ የልማት፣ የዴሞክራሲ፣ የማንነት ወዘተ የመሳሰሉ ጥያቄዎች መኖራቸውን ጠቁመው፣ ህብረተሰቡ የፈለገ ጥያቄ ቢኖረው እንኳን የጁንታው ግብዓተ መሬት ከተፈጸመ በኋላ በቀላሉ በዴሞክራሲያዊ መንገድ ጥያቄዎቹ ስለሚፈቱ
አሁን ላይ ጥያቄዎቹን ወደ ጎን ብሎ በአንድነት የጁንታውን ግባተ መሬት ማፋጠን እንደሚገባ አሳስበዋል። ጁንታው በህብረተሰቡ የሚነሱ የልማትና የዴሞክራሲ ጥያቄዎችን ቀልብሶ ለጥፋት ሊያውል እንዲሁም እድሜው በተራዘመ ቁጥር አቅም እየፈጠረ የሀገሪቱን የሰሜኑን ክፍል የግጭት ቀጠና ሊያደርግ ስለሚችል መንግስት እየወሰደ ያለውን ህግን የማስከበር እርምጃ ይደርስ ኃይል አጠናክሮ በመቀጠል ጁንታውን በአጭር ጊዜ ውስጥ ለፍርድ ማቅረብ እንዳለበት አሳስበዋል። ውድ የፈታ ዴይሊ ቤተሰቦች፣ የዛሬው መሰናዷችን ይህን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። ላይክ፣ ሰብስክራይብ ማድረጋችሁን አትርሱ እያልን ዝግጅታችንን እዚህ ላይ እንቋጫለን። ቸርን ሰንብት።